पहिलोचोटि महिनाहरू हुँदा डर लागेको थियो पनि बढी। पहिला त घर आएर महिनाहरू हुँदा घरमा छुन हुन्न होइन। अनि कपडाहरू चाहिँ धोएर अनि त्यो देखाउने ठाउँमा राख्नु हुँदैन। አሁን ለምሳሌ በድሮ ጊዜ ማለት ነው ቤተሰቦቻችን አንዲት ሴት ልጅ ፔሪድ መጣባት ማለት ወይ የወር አበባዋ ታያት ማለት ባልጋ ነው፣ እድሜዋ ከ15 ዓመት በታች ከሆነ ባልጋ ነው የሚል ስላለ አሁን ደግሞ ያንን ህብረተሰብ መቀየር ስለሆነ አላማችን ጥሩ ነው ብዬ ነው ማሰብ። किशोरी अन्तर्क्रियात्मक र जस्तो स्वास्थ्य सम्बन्धी प्रजनन स्वास्थ्य सम्बन्धी त्यसमा पनि आउँछु። ግልጽ ለግልጽ ማውራት ማለት ነው። እኔ እንደሚመስለኝ በድሮ ጊዜ ለሴት ልጅ እንኳን ደፍራ የምትናገርበት ጊዜ አልነበረ። አሁን ግን ግልጽ ለግልጽ መማማር እንደማለት ነው። በእጅ ሊጠቁማት ይችላል፣ ያለውን አመላእክት ስድብ ሊኖር ይችላል ማለት ነው ባልተማረ ህብረተሰብ ጋር ማለት ነው። እና ብቻዋን ደግሞ ፍሪ ሆና እንድትጠቀምና ፍሪ ሆና እንድትኖር ይሄ ነገር ያስፈልጋታል ብዬ አምናለሁ። እኔ በአሁን ደረጃ ላይ ሴፍ ቺልድረን ተምሬ ስለራሴ አውቃለሁ እና ከዚህ በኋላ የሚመጡት ተማሪዎችም ሆኑ ከዚህ በኋላ የሚመጡ ልጆች እንደኔ ስለራሳቸው አውቀው የትምህርት ጥቅም ራስን ለመለወጥ मेरो आमाको पुस्ता र मेरो पुस्तामा धेरै फरक छ। किनकि उहाँहरू पहिला पढ्नु हुँदैन भन्ने छोरीहरू तिनीहरूमा महिनाहरू सम्बन्धी पनि जुन म स्कुल महिनाहरू हुँदा स्कुल पनि जाँदिनँ थिएँ नि।